የሚያሰራጨውን ዝግጅት ማሰማት ይጀምራል። ሰኞ ሰኔ 25 2010 ዓ.ም ምረት ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ቦን ከሚገኘው ዶች ቬለ ከሚተላለፍላችሁ ከምሽቱ ስርጭታችን ጋር መልካም ቆይታ እንመኛለን። ስርጭታችን በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በተጨማሪም በሳተላይት በአረብሳት በድራራት በ11996 ሜጋ ሄርዝ DWA 226 ዲግሪ ኢስት ሆሪዞንታል፣ እንዲሁም በናይልሳት 201 በ11976 ሜጋ ሄርዝ DWA 27 ዲግሪ ዌስት ቨርቲካል መከታተል ይቻላል። ስርጭታችን በቀጥታ ከድረገጻችን ወይንም DW አምሃሪክ በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም መከታተል ትችላላችሁ። DW አምሃሪክ ብላችሁ ብትፈልጉን ስርጭታችን በቀጥታ ሲተላለፍ ማዳመጥ ትችላላችሁ። በፌስቡክ የዓለም ዜና፣ የዜና መጽሔት እንደዚሁም ሳምንታዊዎቹ ማህደረ ዜናና ስፖርት በምሽቱ ቆይታችን ተካተዋል። የዓለም ዜናን በሚከተለው የዜና መጽሔት በጌዲዮና በምዕራብ ጉጂ ዞኖች በደረሰው ግጭት የተፈናቀሉ ሰዎች ቁጥር ጨምሯል መባሉ፣ የኢትዮጵያ የህግና ፍትህ ጉዳዮች አማካሪ ጉባኤ፣ የኤርትራ መንግስት ተቃዋሚ የአፋር ፓርቲዎች ውህደትና ጥሪ፣ እንደዚሁም የተባበሩት መንግስታት ድርጅት በአፍሪቃ ቀንድ የህፃናት ግድያን አስመልክቶ ያወጣው ዘገባ የዛሬው የዜና መጽሔት የሚያተኩርባቸው ርዕሰ ጉዳዮች ናቸው። ሳምንታዊው ማህደረ ዜና በደቡብ ክልል የሲዳማና የወላይታን ግጭት ላይ ያተኩራል። ስፖርት ደግሞ የዓለም እግር ኳስ ዋንጫን ጨምሮ የሳምንቱ መጨረሻ ልዩ ልዩ ስፖርታዊ ክንውኖችን ያስቃኘናል። በድጋሚ መልካም ቆይታ እየተመኘው አሁን ወደ ዓለም ዜና ነው የምወስዳችሁ። አዜብ ታቀርብልናለች። በቅድሚያም አርዕስተ ዜናው፣ ከ40 የሚበልጡ አፍሪቃውያን ርዕሳነ ብሔርና መራሄነ መንግስታት ትናንት በሞሪታንያ መዲና በኑዋክሾት በተከፈተው 31ኛው የአፍሪካ ህብረት ጉባኤ ላይ ምክክር ጀምረዋል። ዋንኛው የጉባኤው የመነጋገሪያ ርዕስ በተለይ የአህጉሪቱ የጸጥታና ደህንነት ጉዳይ እንዲሁም ነጻ የንግድ ቀጣናና ሙስና ነው ተብሏል። 9ኛው የመላ አፍሪካ ዩኒቨርሲቲዎች ጨዋታ ትናንት እሁድ በትግራይ ክልል ዋና ከተማ መቀሌ ስታዲየም በይፋ ተከፈተ። ለ6 ቀናት የሚዘልቀው ይህ ስፖርታዊ ግጥሚያ የፊታችን አርብ ምሽት በይፋ እንደሚጠናቀቅ ተነግሯል። የጀርመን ፖለቲከኞችን ሲያወዛግብ የሰነበተው የስደተኞች ጉዳይ ዛሬም እንደቀጠለ ነው። የጀርመኑ የሀገር አስተዳደር ሚኒስትር መቋጫ ስላልተገኘለት ውዝግብ ብዙ ነቀፌታ እየመጣባቸው ነው። ዛሬ ሲጠበቁ የነበሩትና 11 ሰዓት ላይ ግጥሚያቸውን የጀመሩት ብራዚልና ሜክሲኮ፣ ብራዚል 2 ጎል በማስቆጠር ሜክሲኮን 2-0 ረቷል። ዜናው በዝርዝር። ከ40 የሚበልጡ አፍሪካውያን ርዕሳነ ብሔርና መራሄነ መንግስታት ትናንት በሞሪታንያ መዲና በኑዋክሾት በተከፈተው 31ኛው የአፍሪካ ህብረት ጉባኤ ላይ ምክክር ጀምረዋል። ጠንካራ መንግስት የሌላቸው 2 የሳህል አካባቢ ሀገራት በጂሃዲስቶች ጥቃት ከደረሰባቸው በኋላ ጉባኤው የደህንነት ጉዳይ ጥላ አጥልቶበታል። በዛሬው ጉባኤ ላይ የፈረንሳዩ ፕሬዚደንት ኤማኑኤል ማክሮን እንደሚሳተፉ የፈረንሳይ የዜና አገልግሎት አዣንስ ፍራንስ ፕሬስ ዘግቧል። ዋነኛው የጉባኤው የመነጋገሪያ ርዕስ በተለይ የአህጉሪቱ የጸጥታና ደህንነት ጉዳይ እንዲሁም ነጻ የንግድ ቀጣናና ሙስና ነው ተብሏል። 5ቱ የሳህል አካባቢ ሀገራት ማለትም ማሊ፣ ቡርኪና ፋሶ፣ ሞሪታንያ፣ ኒጀርና ቻድ ትናንት ከፈረንሳይ ፕሬዚዳንት ኤማኑኤል ማክሮ ጋር ለስብሰባ መቀመጣቸውን የዲፕሎማት ምንጮች ተናግረዋል። የሞሪታንያው ፕሬዚዳንት በበኩላቸው ጉባኤው ከመጀመሩ በፊት የሳህል አካባቢ ሀገራት የጸጥታና የደህንነት ጉዳይ ላይ ብቻ ሳይሆን ትግላቸው ድርቅን፣ ደህንነትን፣ ስራ አጥነትና ህገ ወጥ ንግድንም በመዋጋት ላይ መወያየታቸውን ተናግረዋል። የሳህል አካባቢ ሀገራት የቀኝ ገዢ ፈረንሳይ ታጣቂ ጂሃዲስቶችን ለመዋጋትና የአካባቢውን ወታደራዊ ኃይል እገዛ ለመስጠት በአካባቢው ላይ ባርካኔ ዘመቻ በሚል ወደ 4000 ወታደሮች ማስፈሯ ታውቋል። ከዚህ በተጨማሪ ማሊን ለማረጋጋት የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ሚንሱማ ወደ 12000 ወታደሮች አካባቢው ላይ አስፍሯል። ሞሪታንያ ላይ በሚካሄደው በአፍሪካ አንድነት ጉባኤ የደቡብ ሱዳን ግጭትና ውዝግብ፣ የኢትዮ ኤርትራ መቀራረብ ሌላው የመወያያ ርዕስ ነው
ተብሏል። ሰላሳ አንደኛው የአፍሪካ ህብረት ጉባኤ አስተናጋጅ ሞሪታንያ አዋሳኝ ሀገር በሆነችው በማሊ ባለፉት 3 ቀናቶች በደረሰ የጽንፈኞች ተከታታይ ጥቃት 12 ሰዎች መገደላቸው ተነገረ። ባለፈው አርብ ማሊ ሳቬሪ ከተማ በሚገኙት በአምስቱ የሳህል አካባቢ ሀገራት ወታደሮች ጦር ሰፈር አካባቢ በተጣለው በመኪና ላይ በተጠመደ ቦምብ ጥቃት 3 ሰዎች ተገድለዋል። ለጥቃቱ ከአልቃይዳ ጋር ግንኙነት እንዳለው የተነገረው እስላማዊ ቡድን ኃላፊነቱን ወስዷል። ባለፈው ቅዳሜ እዚያው ማሊ ውስጥ የተቀበረ ቦምብ ፈንድቶ ተሽከርካሪ ውስጥ የነበሩ 4 የማሊ ወታደሮች ተገለዋል። በሰሜናዊ ማሊ ትናንት ውድ በፈረንሳይ ወታደሮች ላይ በተቃጣ ሌላ ጥቃት 4 ሲቪሎች ተገለዋል። የፈረንሳይ ወታደሮችን ጨምሮ 20 ሰዎች መቁሰላቸውም ታውቋል። ዘጠነኛው የመላ አፍሪካ ዩኒቨርሲቲዎች ጨዋታ ትናንት ውድ በትግራይ ክልል ዋና ከተማ መቀሌ ስቴዲየም በይፋ ተከፈተ። ትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በከፈቱት ዝግጅት ላይ ከ58 የሚበልጡ የተለያዩ የአፍሪካ ሀገር ዩኒቨርሲቲዎች በ10 የስፖርት ዘርፎች ውድድራቸውን ዛሬ ጀምረዋል። ለስፖርታዊ ውድድሩ በቂ ዝግጅት መደረጉን የገለጹልን በመቀሌ ዩኒቨርሲቲ ኮምፕሬት ኮሚኒኬሽን ዳይሬክተር አቶ አታክልቲ ኃይለ ስላሴ ሀጎስ ዝግጅቱን ሀገርን በማስተዋወቅ ደረጃ ሰፊ ሚና አለው ብለዋል። ዩኒቨርሲቲዎች በአፍሪካ ደረጃ ተወዳድረው መቀሌ ዩኒቨርሲቲ አሸንፈው የነጥብ ያገኘው እና በዚህ መሰረት 58 ዩኒቨርሲቲዎች በላይ የሚሳተፉበት ውድድር ትላንት ኦፊሻሊ ትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ተከፍተው ዛሬ ውድድሮችን ጀምረዋል። ያው ይሄ ውድድር ስናከናውን እንደ ዩኒቨርሲቲ ዘርፈ ብዙ የሆነ ጥቅም አለው ብለን በምናስበው የኢትዮጵያ ባህልና ቶክስ ከማስተዋወቅ አንጻር፣ በአፍሪካ ሀገራት በአፍሪካ ተማሪዎች በአፍሪካ ዩኒቨርሲቲዎች ያለው ግንኙነት ከማጠናከር አንጻር፣ ፖለቲካንን ሰላም በሚወረው ሲሆን በከተማችን በዩኒቨርሲቲያችንም ሰላማዊ የሆነ የመማር ማስተማር ስራ እያከናወኑ እንደሆነ በከተማውም በዚህ መልኩ የሚገለጽ ሰላማዊ ሁኔታ እንዳለ ተጨባጭ የሚያሳይ ነው ያለው። አቶ አታክልቲ ኃይለ ስላሴ ሀጎስ መቀሌ ላይ የተካሄደ ያለው ዘጠነኛው የመላ አፍሪካ ዩኒቨርሲቲዎች ጨዋታ ለ6 ቀናት እንደሚዘልቅና የፊታችን አርብ ምሽት በይፋ እንደሚጠናቀቅ ለዶቼ ቬለ ዛሬ ገልጸዋል። አንድ የሱዳን መንግስት ዋነኛ ተቃዋሚ ፓርቲ መሪ በስደት ወደሚኖርበት ግብጽ ለመግባት ሲሞክሩ ካይሮ ዓለም አቀፍ አውሮፕላን ጣቢያ መከልከላቸውን ፓርቲው አስታወቀ። የሱዳን መንግስት ተቃዋሚ በምህጻሩ የኡማ ፓርቲ መሪ ሳዲቅ አልማህዲ ወደ ካይሮ እንዳይገቡ የተከለከሉት በርሊን ጀርመን ውስጥ በተካሄደ የሱዳን መንግስት ተቃዋሚዎች ጉባኤ ላይ ተሳትፎ ሲመለሱ እንደነበር ፓርቲው አስታውቋል። ፓርቲው አያይዞ እንደገለጸው የግብጽ መንግስት ማህዲ በርሊን ላይ በሚካሄደው የተቃዋሚዎች ጉባኤ ላይ እንዳይሳተፉ ጠይቋቸው ነበር። ሱዳናዊው የመንግስት ተቃዋሚ ፓርቲ መሪ ወደ ካይሮ መግባት እንደማይችሉ ከተነገራቸው በኋላ ለንደን ከምትኖረው ልጃቸውና አንድ ረዳት ጋር ወደ ብሪታንያ እንደተጓዙ ተገልጿል። ማህዲ ከጎርጎሮሳዊው 1966 እስከ 1967 ዓ.ም ድረስ ሱዳንን በጠቅላይ ሚኒስትርነት አገልግለዋል። በሱዳን ለመጨረሻ ጊዜ በተካሄደው ዲሞክራሲያዊ ምርጫ ስልጣን የያዘው ማህዲ ያገለገሉበት የሱዳን መንግስት በጎርጎሮሳውያኑ 1989 ዓ.ም በመፈንቅለ መንግስት ከስልጣን መልቀቁ ይታወሳል። ግብጽ የሱዳኑን ተቃዋሚ መሪ ወደ ሀገሯ እንዳይገቡ ማለቷን አስመልክቶ የካይሮ መንግስት የሰጠው ምንም አይነት ዝርዝር መግለጫ የለም። አድማጮች በመከታተል ላይ ያላችሁት ከዶቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የጀርመን ፖለቲከኞችን ሲያወዛግብ የሰነበተው የስደተኞች ጉዳይ ዛሬም እንደቀጠለ ነው። የጀርመን የክርስቲያን ዲሞክራቶች ህብረት በምህጻሩ ሲዲዩ እና እህት ተጣማሪው የክርስቲያን ሶሻል ህብረት ሲኤስዩ በስደተኞች ጉዳይ ላይ ያላቸውን ልዩነት ለመፍታት ትናንት እስከ ምሽት ለስብሰባ ቢመቀመጡ አስማሚ ነጥብ ላይ አልደረሱም። የጀርመን ሀገር አስተዳደር ሚኒስትርና የክርስቲያኖች ዲሞክራቶች ፓርቲ ሊቀመንበር ዜሆፈር የጋራ ነጥብ ላይ ባለመ ድረሳችን ስልጣኔን ልለቅ እችላለሁ በማለታቸው ዛሬ ሳይለቁ አይቀሩም ተብሎ ከትናንት እስከ እኩለ ሌሊት ሲጠበቁ ነበር። የክርስቲያን ዲሞክራቶች ፓርቲ ሊቀመንበር ዜሆፈር ዛሬ ለዳግም ውይይትና
አስማሚ ነጥብ ላይ ለመድረስ ጥረት ለማድረግ ማሰባቸውን ዛሬ ጧት እንዲነበር የገለጹት አንድ ነጥብ ላይ ለመድረስ ተስፋ በማድረግ ዛሬ ከክርስቲያን ዴሞክራቶች ህብረት በመህጻሩ ከሴዴኡ ጋር በርሊን ላይ እወያያለን። የጀርመኑ የሀገር አስተዳደር ሚኒስትርና የክርስቲያን ሶሻል ህብረት ሊቀመንበር ዜሆፈር ስደተኞችን በተመለከተ አስማሚ ነጥብ ላይ አለመድረሳቸው ከተለያዩ ነዋሪዎችና ፖለቲከኞች ነቀፌታን አግኝተዋል። በቦን ከተማ ነዋሪ የሆኑ አንዲት ጀርመናዊት እንዳሉት ጀርመን እንግዳ ተቀባይ ህዝብ ነው። ዜሆፈር ራሳቸው የሚፈልጉትን ለማግኘት ብቻ የሚሰሩ ሰው ሲሆኑ አሁን እያደረጉት ያለው ቲያትር ብቻ ነው። በፖለቲከኞቹ መካከል የተፈጠረውን ውዝግብና ጥያቄ ልረዳው አልችልም። በዓለም ዙሪያ እኛ ጀርመናውያን ጥሩ ስም ያለንና እንግዳ ተቀባይ በመሆናችን ነው የምንታወቀው። ለምን አሁን እንዲህ በጠባቡ እንደምናስብ አልገባኝም። የስደተኞችን ጉዳይ በተመለከተ የፖለቲካ ፓርቲዎችም ለምን እንዲህ እንደሚወዛገቡ አልገባኝም። Ich kann es nicht so nachvollziehen. በደቡባዊ ሶሪያ የተባባሰ በመጣው አስከፊ ጦርነት በመቶ ሺህ የሚቆጠሩ ነዋሪዎች መሰደዳቸውን የተባበሩት መንግስታት ድርጅት አስታወቀ። እንደ መንግስታቱ ድርጅት የስደተኞች ጉዳይ ቢሮ መዘርዝር በተለይ ከሁለት ሳምንት በፊት ጀምሮ በተባባሰው ጦርነት ብቻ 270,000 የሚሆኑ ሰዎች አካባቢውን ጥለው ሸሽተዋል። ከዚህ ቀደም ሲል የተባበሩት መንግስታት ድርጅት አካባቢው ላይ 66,000 ሰዎች መሰደዳቸውን በዘገባው አስቀምጦ ነበር። በደቡባዊ ሶሪያ ዳራ የተባለች ከተማን ጨምሮ የሶሪያ መንግስት ጦር ሰራዊት በሩሲያ የጦር አውሮፕላኖች በመታገዝ ከሰኔ 12 ጀምሮ ጽንፈኞች የሚላቸውን ቡድኖች በመደብደብ ላይ መሆኑ ተመልክቷል። በመጨረሻም ስፖርት፣ ዛሬ ሶስተኛ ቀኑን ያዘው የዓለም የእግር ኳስ ዋንጫ ጥሎ ማለፍ ግጥሚያ በሩሲያ የፍራንስ ከተማ ቀጥሏል። ዛሬ ሲጠበቁ የነበሩትና አስራ አንድ ሰዓት ላይ ግጥሚያቸውን የጀመሩት ብራዚልና ሜክሲኮ ብራዚል 2 ጎል በማስቆጠር ሜክሲኮን 2-0 ረታለች። ሜክሲኮ ሻንጣውን ሸክፎ ወደ ሀገሩ ይመለሳል። ዛሬ ምሽት 3 ሰዓት ላይ ጃፓን ከቤልጂየም ይገጥማሉ። የህዶች አበላለው ዜናውን ለማብቃት ርዕሰ ወሬዎቹን በድጋሚ። ከ40 የሚበልጡ አፍሪካውያን ርዕሳነ ብሔርና መርሃያነ መንግስታት ትናንት በሞሪታንያ መዲና በንዋክሾት በተከፈተው 31ኛው የአፍሪካ ህብረት ጉባኤ ላይ ምክክር ጀምረዋል። ዋንኛው የጉባኤ መነጋገሪያ ርዕስ በተለይ የሀገሪቱ የጸጥታና ደህንነት ጉዳይ እንዲሁም ነጻ የንግድ ቀጠናና ሙስና ነው ተብሏል። ዜናው አበቃ። የዓለም ዜና ያቀረበችልን አዜብ ታደሰናት። ከዶች ቬለ የሚተላለፍላችሁ ስርጭታችን ይቀጥላል። የዜና መጽሔት። አሳሳቢው የሰዎች መፈናቀል፣ የኢትዮጵያ የህግና ፍትህ ማሻሻያ፣ የኤርትራ መንግስት ተቃዋሚ የአፋር ፓርቲዎች ጥሪ እንዲሁም የህፃናት ሞት በአፍሪካ ቀንድ ግጭቶች የተሰኙት ርዕሶች ናቸው በዜና መጽሔት የሚተነተኑት። በኦሮሚያና በደቡብ ክልል አዋሳኝ ቦታዎች ተቀስቅሶ በነበረው ግጭት ሳቢያ ከጌዲዮና ከምዕራብ ጉጂ ዞኖች የተፈናቀሉ ሰዎች ቁጥር ወደ 1,000,000 መድረሱን የተባበሩት መንግስታት የሰብአዊ እርዳታዎች ማስተባበሪያ ቢሮ በምህጻሩ ኦቻ አስታወቀ። እነዚህን ወገኖች ለመደገፍም ወደ 20,000,000 ዶላር እንደሚያስፈልግ ድርጅቱ ገልጿል። በግጭቱ የተፈናቀሉ ሰዎችም የሚሰጣቸው እርዳታ በቂ አለመሆኑን ገልጸዋል። የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን በበኩሉ የተፈናቃዮቹ ቁጥር 800,000 መሆኑን ገልጾ ለነዚህ ወገኖች በቂ እርዳታ እየተደረገ መሆኑን ተናግሯል። ለተጨማሪ ዘገባ ፀሐይ ጫኔ። በኢትዮጵያ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች ከማንነት ጋር በተያያዘ ለአመታት ከኖሩበት ቀየ ሰዎችን ማፈናቀል በተደጋጋሚ እየታየ ነው። ከነዚህ አካባቢዎች መካከል ባለፈው ሚያዝያ ወር ግጭትና ማፈናቀል የተከሰተባቸው የጌዲዮና የምዕራብ ጉጂ ዞኖች ተጠቃሾች ናቸው። በእነዚህ ዞኖች በግጭቱ በሰውና በንብረት ላይ ጉዳት ከመድረሱ ባሻገር በሺህ የሚቆጠሩ ሰዎች እንደተፈናቀሉ በተለያዩ አካላት ሲገለጽ ቆይቷል። የተባበሩት መንግስታት የሰብአዊ እርዳታ ጉዳዮች ማስተባበሪያ ቢሮ ከሰሞኑ
ሆኖ ባወጣው ዘገባ ግን በሰኒዮር መጀመሪያ በተከሰከሰ ግጭት ሳቢያ በእነዚህ ዞኖች ብቻ 1 ሚሊዮን የሚደርሱ ሰዎች ከቤት ንብረታቸው መፈናቀላቸውን አመልክቷል። እንደ ኦቻ ዘገባ በጌዲዮ ዞን 793000 ከምዕራብ ጉጂ ዞን ደግሞ 185000 ሰዎች ተፈናቅለዋል። ይህም ድርጅቱ በቅርቡ ካወጣው የተፈናቃዮች ቁጥር በጥፍ መጨመሩን ያሳያል። ተፈናቃዮቹ የለት ጉርስ ከሌላቸው ዘመዶቻቸው ቤት እንዲሁም ከፍተኛ የሰው መጨናነቅ ባለባቸው ጠባብ ህንጻዎች ውስጥ ተጠልለው የሚገኙ በመሆናቸው ችግር ያጋጠማቸው መሆኑን በዘገባው ተጠቅሷል። ከአስር ቤተሰቦቻቸው ጋር ከምዕራብ ጉጂ ዞን ቀርጫ ወረዳ ተፈናቅለው ላለፉት 3 ወራት ዲላ ከተማ በአንድ መጠለያ ጣቢያ ውስጥ የሚገኙና ስማቸው እንዲጠቀስ ያልፈለጉ አንድ አባውራም የድርጅቱን ዘገባ ያጠናክራሉ። እሳቸው በሚኖሩበት መጠለያ ጣቢያ ሰዎች መሞታቸውንም ያብራራሉ። አይርዳታን ተሻሽሎ ብዙ ማለበጣም የቆሎ ነውና ዘይት ትንሽ አልሚ ምግብ የፉርኖ ዱቄት ተሰጥቷል። ከዛ ውጭ የተሰጠ ነገር የለም። ልጆች አራሶች አሉ፣ ህጻናት አሉ፣ ደካማ ሽማግሌ አለ። አልሚ ምግብ አልደረሰም። ህዝቡ በብዙ ችግር ውስጥ ነው ያለው። የማታን ልብስ የለውም። ብርድ ልብስ በቂ አልተሰጠም። ጤና መስቀል እንኳን ተክሎ እርዳታ እየሰጠ ነው። እየታመመን ሁለት አንድ ሴትና አንድ ወንድ ሰሞኑ ሞቷል። መቼም ቦታ አደራሹ የተሰፈረው በጣም ሙቀታም በህዝቡን ብዛት የተጣበበ ስለሆነ ችግሮች አሉ። በዚህ በሙቀትም ደግሞ ሰው ይታመማል። በአየር ምክንያትም እና በቂ ምግብ ባለማግኘትም የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ግን ይህንን አይቀበሉትም። እንደ አቶ ደበበ ገለጻ የተፈናቃዮቹ ቁጥር ከ800 ሺህ አይበልጥም። እነዚህ ሰዎችም አስፈላጊውን እርዳታ እያገኙ ነው ይላሉ። ወደ 800 ሺህ የሚሆን ህዝብ አለ። ለነዛ አስፈላጊውን ድጋፍ እየሰጠን እንደሆነ ከመግለጽ ውጪ የሞቱም የሉም። እኛ በምግብም በምንም በኩል ችግር የለብንም። እየሰጠን ያለ ነው አይደለም። ለነሱ ለ78 ሚሊዮኑም እየሰጠን ነው። ጎን ለጎን ለነዚህም አስፈላጊውን ድጋፍ እያደረግን ነው። ሞቱ ለሚባለው ነገር እኔ የሞተ አላቅም። ይህን ነው ልገልጽልሽ የምፈልገው። እሳቸው ይህን ይበሉ እንጂ ከቁጥሩ ማሻቀብ ጋር ተያይዞ ተፈናቃዮቹ የሚያገኙት እርዳታ ተመጣጣኝ አለመሆኑን ከጌዲዮ ዞን በርካታ ዘመዶቻቸው እንደተፈናቀሉባቸው የገለጹልንና ስማቸው እንዲጠቀስ ያልፈለጉ አንድ የዲላ ከተማ ነዋሪ ያስረዳሉ። የተፈናቃዮች ሁኔታ በጣም አሳሳቢ ነው። እርዳታ በከፍል ይሰጣል። ቢሆንም ህዝቡ ከአቅም በላይ ስለሆነ ሊመጣጠን አልቻለም። አሁን የገዶ ህዝብ ወደ 700 ሺህ ህዝብ በላይ ሊሆን ይችላል፣ ተፈናቃዮች ማለት ነው። በዚህ ምክንያት እንግዲህ ሰው የሚያጠጣ ውሃ አያረካም ይባላል። መንግስትም ባለ አቅም እርዳታም ቢሰጥ በቂ አይደለም። በዚህ ምክንያት ህዝቡ እንግዲህ ችግር ውስጥ እንዳለ ነው። ኦቻ መንግስትና የሰብአዊ እርዳታ አጋር ድርጅቶች በቅርቡ በጋራ ወጡት ባለው ዘገባም ተጎጂዎቹን ለመደገፍ 117 ሚሊዮን የአሜሪካን ዶላር ያስፈልጋል። ከዚህም ውስጥ ወደ 7 ሚሊዮን ዶላር በመንግስትና በአጋር ድርጅቶች እየተንቀሳቀሰ ቢሆንም ለመጠለያና ሌሎች ምግብ ነክ ላልሆኑ ነገሮች የሚውል ተጨማሪ ገንዘብ በአስቸኳይ የሚያስፈልግ መሆኑን ድርጅቱ አመልክቷል። ሁኔታው እየተባባሰ ሊሄድና የሚፈናቀሉ ሰዎች ቁጥር ከዚህ በላይ ሊያሻቅብ ይችላል ሲልም ድርጅቱ ስጋቱን ገልጿል። የኢትዮጵያ የሰብአዊ መብቶች ጉባኤ ሰኔ 22 ቀን ባወጣው መግለጫም በሀገሪቱ የተጀመረው ለውጥ አበረታች መሆኑን ገልጾ በተለያዩ አካባቢዎች የሚከሰቱ ግጭቶችና መፈናቀሎች ግን አሳሳቢ በመሆናቸው መንግስት ትኩረት ሰጥቶ እንዲሰራ ማሳሰቡ ይታወቃል። ፀሐይ ጫኔ። በቅርቡ የተቋቋመው የህግና ፍትህ ጉዳዮች አማካሪ ጉባኤ የኢትዮጵያን የፍትህ ስርዓት ለማሻሻል የሚያስችሉ ሀሳቦችን ለመንግስት እንደሚያቀርብ የፌዴራል ጠቅላይ አቃቤ ህግ አቶ ብርሃኑ ጸጋዬ ባለፈው ሳምንት መጨረሻ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። ጉባኤው መስተካከል ያለባቸው እንዲስተካከሉ፣ አዳዲስ ሀሳቦችም እንዲካተቱና መለወጥ የሌለባቸውም እንዲቀጥሉ እንደሚያደርግ የጉባኤው አባል የሆኑት በአዲስ አበባ ዩኒቨርሲቲ የህግ መምህር ፕሮፌሰር ጥላሁን ተሾመ ለዶይቼ ቬለ ተናግረዋል። ህጎችን ስራ ላይ በመዋል ረገድ የተቃዋሚ መዋቅሮች ሚናና የዳኝነት ነጻነት አማካሪው ጉባኤ ከሚፈትሻቸው ጉዳዮች ውስጥ እንደሚገኙበት ፕሮፌሰር ጥላሁን አስረድተዋል። ጌታቸው ተድላ ኃይለ ጊዮርጊስ ከአዲስ አበባ ዝርዝሩን አዘጋጅቷል። በሀገሪቱ የህግና በተያያዘ መልኩ የመብት መጣስ በየጊዜው ከህብረተሰቡ ዘንድ በተደጋገሙ ጊዜያት እሮሮ የሚሰማበት ዘርፍ መሆኑ የአደባባይ ምስጢር ሆኖ ከርሟል። ይህንን በሚመለከት ከመንግስት በኩል ግንዛቤ የተወሰደበት በመሆኑ ሊስተካከል የሚችልበትን መንገድ በመቀየስ የፍትህና የህግ ስርዓት ማሻሻያ ብሔራዊ ምክር ቤት 13 አባላትን ያቀፈ መቋቋሙን አቃቤ ህጉ አቶ ብርሃኑ ጸጋዬ ገልጸዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ
ባለፈው ለህዝብ ተወካዮች ምክር ቤት ሪፖርት በሚያቀርቡበት ጊዜ የህግና ፍትህ ጉዳዮች አማካሪ ጉባኤ እንደተቋቋመ በሪፖርታቸው ላይ ገልጸዋል። ይሄ የህግና ፍትህ ጉዳዮች አማካሪ ጉባኤ 13 አባላት ያሉት ሲሆን ዋናው ተግባሩም የሙያ የውቀትና የክህሎት መሰረት በማድረግ የህግና የፍትህ ስርዓታችን ለማሻሻል የሚያስችሉ የለውጥ ሐሳቦችን ለመንግስት በማቅረብ መንግስትን ማማከርና በፍትህ ስርዓት ውስጥ የሚታዩ ችግሮችን በፍትህ ስርዓት የሚታዩ የተሻሉ ነገሮችን ጎለበቱ ወደ ህብረተሰቡ ማድረስ የህብረተሰቡን ተጠቃሚነትና አጠቃላይ ለሀገራችን የፍትህ ስርዓት ጠቃሚ ሐሳቦችን ማመንጨት ነው። ህጉም ተቀርጾ ሳለ በአፈጻጸሙ ላይ ችግር አለበት ማለት አስመረውበታል። በአተገባበራችን ላይ የሚታዩ ችግሮች ህግም እያሉ አሰራርም እያለ ተቋማትም እያለ በዕለት ተዕለት አፈጻጸማችን ላይ የሚታዩ ችግሮች አሉ። ይሄን በመሰረቱ ለመለወጥ በየጊዜው የተቀረጹ ወይ ደግሞ የተዘረጉ የለውጥ መሳሪያዎች አሉ። እነዚህ የለውጥ መሳሪያዎች ያዝ ለቀቅ እየተደረጉ ሲሰሩ የነበሩ መሆኑንና ከዚያ ተሻግረን የለውጥ መሳሪያውን ወይ ደግሞ የለውጥ ስራውን ተቋማዊ ቅርጽ በማስያዝ መፍታት ከጀመር አጠቃላይ ችግሩን ለመፍታት እና የስርዓቱን የውስብስብነት ግምት ውስጥ በማስገባት ልንፈታው ወይ ደግሞ ልንሻገረው ይገባል የሚል ነው። ይሄን እንግዲህ ሰፊ ችግርና ውስብስብ ችግሮች ለመፍታት ወይ ደግሞ ለመሻገር በስርዓት ውስጥም ያሉት ይሁን አጠቃላይ አገሪቷ ያላት የህግ ባለሙያዎች በልምድም በብቃትም መልምሎ ወደዚህ ስራ በማስገባት ይሄንን ችግር ልንሻገረው እንችላለን የሚል አቅጣጫ ነው በመንግስት ያለው። በምክር ቤቱ አባል የሆኑት በዳኝነት የሰሩ በአዲስ አበባ ዩኒቨርሲቲ የህግ መምህር አሁን ደግሞ የራሳቸው የአማካሪ ጽህፈት ቤት ያላቸው ፕሮፌሰር ጥላሁን ተሾመ ያከሉበት በዚህ ረገድ የፖሊሲ ማዕቀፉ እንደገና መፈተሽ ካለበት፣ አዳዲስ ፖሊሲዎችን መቀረጽ ካለባቸው ያንንም እየተመለከቱ ተገቢ ናቸው የተባሉ የተለያዩ የውሳኔ ሀሳቦችን እና ምክር ማበርከት ነው ዋናው እንግዲህ እዚህ ጉባኤ ዓላማ ነው። አንደኛም መስተካከል ያለባቸው እንዲስተካከሉ፣ አዲስ መለወጥ ያለባቸው እንዲለወጡ፣ በነበሩበት መቆየት የሚችሉትም በነበሩበት እንዲቆዩ ይደረጋል። ህጉን በተመለከተ ማለት ነው። እንግዲህ ከሁለት አቅጣጫ ነው። ሌላኛው ዘርፍ መዋቅራዊ ፍተሻ ማድረግ ነው እና ይህንን ህጉን ስራ ላይ ለማዋል የተቀመጠው ተቋማዊ መዋቅር ምን ያህል ያሉትን ህጎች ተገቢ ናቸው የሚባሉትን ህጎች ስራ ላይ ያውላል የሚለው በሰፊው ሲያነጋግር የቆየ ነው። በህገ መንግስቱ ላይ የህግ አገልግሎት የሚሰጡ ተቋማት በተለይም የዳኝነት ተቋማት በነጻነት ስራቸውን ያካሄዳሉ ይላል። ነገር ግን ምን ያህል ነጻ ናቸው የሚለው በጣም አነጋጋሪ የሆነ ጥያቄ ነው። እንግዲህ እንደ ባለሙያ መደምደሚያ ላይ መድረስ አልችልም፣ በጥናት ለመታገዝ አለበት። አንዱም ስራችን ይሄ ነው። ጌታቸው ተድላ ኃይለ ጊዮርጊስ ለዶቼ ቬለ ራዲዮ ከአዲስ አበባ። የኢትዮጵያና የኤርትራ መንግስታት ግንኙነታቸውን ለማሻሻል በተቀራረቡበት በአሁኑ ወቅት በውጭ ሀገራት የሚኖሩ የኤርትራ አፋር ህዝብን እንወክላለን ያሉ ፓርቲዎች ለሁለቱ ሀገራት ጥሪ ያቀረቡ እነዚሁ ባለፈው ሳምንት መጨረሻ ስዊድን ውስጥ መዋሃዳቸውን ያሳወቁት የኤርትራ መንግስት ተቃዋሚ የአፋር ፓርቲዎች የኢትዮጵያና የኤርትራ የሰላም ድርድር በተለይ የአሰብን ጉዳይ የሚመለከተው ንግግር የኤርትራ አፋሮችን እንዲያካትት ጠይቀዋል። አሚር አማን ከስቶኮልም ዘገባ ልኮልናል። የአፋር አንድነት በመባል የተሰየመው ጉባኤ የተካሄደው ባሳለፍናቸው ሁለት ቀናት ነበር። ጉባኤው በስደት የሚኖሩ አፋሮች፣ የሀገር ሽማግሌዎች፣ ፖለቲከኞችና በተለያዩ ሀገራት የሚኖሩ ኤርትራውያን የታደሙበት ነው። ይህ በጭብጨባ ታጅቦ ተከፍቶ በሙዚቃና እልልታ የተዘጋው ጉባኤ የተካሄደው የሰሜን አውሮፓዋ ስዊድን ዋና ከተማ ከሆነችው ስቶኮልም በ70 ኪሎ ሜትር ርቃ ከምትገኘው ኡፕሳላ ከተማ ነው። ጉባኤው በዋነኛነት ሁለት ዓላማዎችን አንግቦ የተካሄደ ነው። የኤርትራ መንግስትን ተቃውሞ የሚንቀሳቀሱ ሁለት ፓርቲዎች ውህደት ተቀዳሚው ዓላማ ነበር። ይህንንም ተከትሎ የኤርትራ አፋር የስደት መንግስት እና የኤርትራ አፋር ዴሞክራሲያዊ ንቅናቄ የተሰኙ ፓርቲዎች ውህደት ፈጥረዋል። ፓርቲዎቹ በጋራ የኤርትራ አፋር ብሔራዊ ጉባኤ በመባል እንዲጠሩ ወስነዋል። በኤርትራ አፋሮች ላይ የሚደርሱትን የመብት ጥሰቶች በተቀናጀ መልኩ ለመታገል የፓርቲዎቹ ውህደት አስፈላጊ መሆኑን የገለጹት ውህደቱን በሊቀመንበርነት እንዲመሩ የተመረጡት አቶ አህመድ ዩሱፍ ናቸው። ጉባኤያችን ዋናው የሻዕቢያ መንግስት የያዘውን የዘር ማጥፋት ፖሊሲን ተቃውመን የአፋር ኃይሎችን
ወደ አንድ ቦታ አምጥተን እና የፊቸር የአፋር ራሱን የቻለ ራሱን ለማስተዳደር የሚበቃ ኃይል መገናባት እና በፌደራል አኳኋን የሚሰራ ኤርትራ ፋውንድ ለማድረግ ነው። በተለይም በኤርትራ አፋሮች ዙሪያ የተጻፉ ጽሑፎችን በዝግጅቱ ላይ የተገኙ ምሁራን፣ ፖለቲከኞችና የመብት ተሟጋቾች አቅርበዋል። ከጽሑፍ አቅራቢዎቹም ጋር በዝግጅቱ ላይ የተገኙ ታዳሚያን ውይይት አካሂደዋል። ይህም ጉባኤው በሁለተኛነት አንግቦ የተነሳው ዓላማ መሳካቱን አመላክቷል። በጉባኤው ላይ ከፓርቲዎቹ ውህደትና በተለይም በኤርትራ አፋሮች ዙሪያ ከቀረቡ ጽሑፎች በተጨማሪ ለኢትዮጵያና ለኤርትራ መንግስታትም ጥሪ ቀርቧል። የአፋር ብሔራዊ ጉባኤ ስራ አስፈጻሚ ኮሚቴ አባል አቶ አሊ መሐመድ በሁለቱ ሀገራት መካከል የሚደረገው የሰላም ድርድር የአሰብ ወደብ ባለቤት የሆነውን የኤርትራ አፋር ህዝብን የሚያሳትፍ ካልሆነ ተቀባይነት እንደማያገኝ ተናግሯል። ከሌላ ኤርትራውያኖች በላይ የአፋር መሬት ነው፣ የአፋር ባህር ነው፣ የአፋር ወደብ ነው። እኛን ተጨቆንን ባለንበት በሀገራችን ስደን አገር የለቀቅንበት አገራችን የለቀቀው አገር እኛን የማይወክል የኤርትራ መንግስት እኛ መሬት ላይ የሚያደርገውን ማንኛውም ድርድር አንቀበለውም፣ ትክክለኛ አይደለም። ካናዳዊው ጆሴፍ ማግኔት በዝግጅቱ ላይ የአፋር ህዝብ መብት ተሟጋች በሚል ላቅ ያለ አድናቆት የተቸራቸው የህግ ፕሮፌሰር ናቸው። የአፋር ህዝቦች ህጋዊ መብታቸው እንዲከበር የሚያደርጉትን አስተዋጽኦም ከግምት በማስገባት መድአህ አባ የተሰኘ የአፋርኛ ስም ወጥቶላቸዋል። የህግ አማካሪ እንደማለት ነው። እሳቸውም ቢሆን ለመድረኩ ባቀረቡት ጽሑፍ የኢትዮጵያና የኤርትራ መንግስታት በቀጠናው ሰላም ለማስፈንም ሆነ የአሰብ ወደብን ለመጠቀም በሚያደርጉት ድርድር ላይ የኤርትራ አፋር ህዝብ ተሳታፊ መሆን አለበት ሲሉ ተናግረዋል። In accordance with international law, we ዓለም አቀፍ ህግ መሰረት አድርገን ኢትዮጵያና ኤርትራ በሚያደርጉት ውይይት የአፋር ተወካዮች እንዲያሳትፉ ጥሪ እናቀርባለን። በብሔር ማንነታቸው የኤርትራ አፋር ያልሆኑ ኤርትራውያንም ጭምር ድጋፋቸውን ያሳዩበትና ላለፉት ሁለት ቀናት የቆየው የፓርቲዎች ውህደት ሲጠናቀቅ የኤርትራ አፋር ብሔራዊ ጉባኤ የኡፕሳላ አዋጅ የተሰኘ ሰነድ ለታዳሚያን አቅርቧል። አዋጁ የዓለም አቀፍ የሰብአዊና የነባር ህዝቦች መብቶችና ህግጋትን አጣቅሶ በኤርትራ አፋሮች ላይ የሚፈጸም ኢፍትሃዊነትን አውግዟል። በተጨማሪም በአዋጁ ላይ የኤርትራ መንግስት የአፋሮችን ሰብአዊና ዴሞክራሲያዊ መብቶች ያለምንም ቅድመ ሁኔታ እንዲያከብር አጽንኦት ተሰጥቶበታል። ለዶቼ ቬሌ ለተጠናቀረው ዘገባ አሚር አማን ኪያሮ ነኝ ከኡፕሳላ ስዊድን። በአፍሪካ ቀንድ በሚካሄዱ ግጭቶችና በሚጣሉ ጥቃቶች ህይወታቸው የሚያልፍ ጻናት ቁጥር እየጨመረ መሄዱን የተባበሩት መንግስታት ድርጅት አስታወቀ። ድርጅቱ ባለፈው ሳምንት ባወጣው ዘገባ በጎርጎሮሳዊ 2017 ብቻ በሶማሊያ የተገደሉ ጻናት ቁጥር ከፍተኛ ነው። በደቡብ ሱዳንም እንደዚሁ ብዙ ጻናት መገደላቸውን ዘገባው ጠቁሟል። ድርጅቱ በሁለቱ ሀገራት ለውትድርና ስለተመለመሉና ጥቃት ስለደረሰባቸው ጻናትም ዝርዝር መረጃ አውጥቷል። የናይሮቢ ወኪላችን ቻላቸው ታደሰ ዝርዝሩን አዘጋጅቷል። የተባበሩት መንግስታት ድርጅት አንድ ሪፖርት ባለፈው የፈረንጆች አመት ግጭትና ጦርነት ባለባቸው ሀገሮች የጻናት ግድያና የከፋ ሰብአዊ መብት ጥሰት በእጅጉ መጨመሩን አመልክቷል። በተመድዋና ጻፊ አንቶኒዮ ጉተሬዝ የሚወጣው ይህ አመታዊ ሪፖርት ይፋ የተደረገው ባለፈው ረቡዕ ነው። ሪፖርቱ እንደሚለው እንደ ጎርጎሳውያን አቆጣጠር በ2017 ዓ.ም በዓለም ላይ ከ10,000 በላይ ህጻናት የተገደሉ ወይም ለአካለ ጎደሎነት የተዳረጉ ሲሆን ከ8,000 በላይ ህጻናት ደግሞ ለተዋጊነት ተመልምለዋል አሊያም በውጊያ እንዲሳተፉ ተደርገዋል። ህጻናትን መጥለፍ፣ አስገድዶ መድፈር፣ ለተዋጊነት መመልመልና ለህጻናት የሚደርስን ነፍስ አድን እርዳታ ሆን ብሎ ማስተዋጎል የመሳሰሉ አድራጎቶች በአሳሳቢ ሁኔታ ተጠናክረው መቀጠላቸውን ነው የዋና ጸሐፊው ሪፖርት የገለጸው። ህጻናት ቀደም ሲል ከታጣቂ ኃይሎች ጋር ባላቸው ግንኙነትም በተለያዩ ኃይሎች በእገታ ተይዘው እንደሚገኙም ያትታል ሪፖርቱ። ሪፖርቱ ካካተታቸው 20 የግጭት ቀጠና ሀገሮች መካከል ደቡብ ሱዳን፣ ሶማሊያ፣ ማዕከላዊ አፍሪካ ሪፐብሊክ፣ ናይጄሪያና ኮንጎ ዲሞክራሲያዊ ሪፐብሊክ ይገኙበታል። ሪፖርቱን ያቀረቡት ለህጻናትና ግጭት ዘርፍ የዋና ጸሐፊው ልዩ መልእክተኛ የሆኑት ቨርጂኒያ ጋምባ ናቸው። 2017 በግጭት ቀጠናዎች ለሚኖሩ ህጻናት በጣም አስቸጋሪ አመት ነበር። በህጻናት ላይ የደረሱ ጥሰቶች እንደ አውሮፓውያን ዘመን አቆጣጠር በ2016 ከነበረው 15,000 ከፍተኛ ጭማሪ አሳይቶ 21,000 ደርሷል። በጠቅላላው 6,000 የተረጋገጡ ጥሰቶች በመንግስት አካላት ተፈጽመዋል። 15,000ዎች ደግሞ ከመንግስት መዋቅር ውጪ ባሉ ታጣቂ ቡድኖች የተፈጸሙ ናቸው።
ከስምንት ሺህ በላይ ህጻናት ደግሞ ለውጊያ ተመልምለዋል ወይም በአውደ ውጊያ እንዲሳተፉ ተደርገዋል። የህጻናት መብት ጥሰት ባለፈው ዓመት ለምን እንደጨመረ ቨርጂኒያ ጋምባስ ያብራሩም እንዲህ ይላሉ። እንደሚመስለኝ የግጭቶቹ ባህሪ ነው። ያለፈው ዓመት በጣም ዘግናኝ ግጭቶች የታዩበት ዓመት ነው። አዳዲስ ግጭቶችም ተከስተዋል። ዓመቱን ሙሉ ግጭቶች ተመሳሳይ አይደሉም። በአንድ ወሳኝ ወቅት ግጭቶች አንድን ወይም ሌላ ስራ ለመቆጣጠር ሲባል አይተናል። በዚህ ጊዜ ንጹሃን ዜጎችን ከተዋጊዎቹ የመለየቱ ነገር ቸል ይባላል። በጣም ሲባባሱና በሌላ ጊዜ ደግሞ ቀዝቀዝ ሲሉ አይተናል። ሪፖርቱ ለመብት ጥሰቱ መጨመር በደቡብ ሱዳን፣ ማዕከላዊ አፍሪካና በኮንጎ ዲሞክራሲያዊ ሪፐብሊክ ያለው ግጭት አይነተኛ አስተዋጽኦ ማድረጉን ይገልጻል። በሶማሊያ ባለፈው ዓመት ህጻናትን አስገድዶ መጥለፍ በጥፍ ጨምሮ እንደተገኘ ነው ሪፖርቱ የሚገልጸው። አልሸባብ እስከ 9 ዓመት ድረስ ያሉ ከ1700 ህጻናት በላይ አስገድዶ በማፈን ለተዋጊነት የተጠቀመባቸው ሲሆን ይህም ሸማቂው ቡድን በህጻናት ተዋጊዎች ላይ ባለው ጥገኝነት አሁንም እየገፋበት መሆኑን ያረጋግጣል ሲል ይከሳል የዋና ጸሐፊው ሪፖርት። ሸማቂው ቡድን ህጻናትን በኃይል ያግታል፣ ወላጆችና መምህራንን በማስፈራራት እንዲያስረክቡት ያስገድዳል ሲልም ጨምሮ ከሷል። አልሸባብ በ75 ህጻናት ላይም ጾታዊ ጥቃት እንዳደረሰ ሪፖርቱ የመዘገበ ሲሆን ልዩ ፖሊስ ሲል የጠቀሳቸው የኢትዮጵያ ጸጥታ ኃይሎችም በ10 ጾታዊ ጥቃቶች ተጠያቂ አድርጓቸዋል። የሶማሊያ መደበኛ ጦር ሰራዊትም 120 ህጻናትን በተዋጊነት እንደመለመለ ነው ሪፖርቱ የሚገልጸው። በጠቅላላው በሶማሊያ 931 ህጻናት መገደላቸው የተገለጸ ሲሆን በሪፖርቱ ለ208ቱ ግድያ አልሸባብን ነው ተጠያቂ ያደረገው ሪፖርቱ። ብዙዎቹ ህጻናት የሞቱት የተለያዩ ኃይሎች በሚያደርጓቸው ተኩስ ልውውጦች፣ በተቀበሩ ፈንጂዎችና አየር ድብደባ ሲሆን አልሸባብ ግን ህጻናትን በአደባባይ ጭምር ረሽኗል ይላል ሪፖርቱ። የአፍሪካ ህብረት ሰላም አስከባሪ ጦር አሚሶም 21 ህጻናትን፣ የሶማሊያ ብሔራዊ ጦር ሰራዊትና ፖሊስ 98 ህጻናትን፣ እንዲሁም በሶማሊያ የሰፈሩ የኬንያ ወታደሮች ደግሞ በተናጥል 6 ህጻናትንም እንደገደሉ ያትታል። በደቡብ ሱዳን ከተገደሉ 93 ህጻናት መካከል ደግሞ ሪፖርቱ ለአብዛኛዎቹ ግድያ ተጠያቂ ያደረገው የመንግስት ጸጥታ ኃይሎችን ነው። በማዕከላዊና ምስራቃዊ ኢኳቶሪያ ግዛቶች አስገድዶ መድፈርን ጨምሮ አብዛኛዎቹን ጾታዊ ጥቃቶች ያደረሱትም እና ለአብዛኛዎቹ አስገድዶ ጠለፋዎች ተጠያቂ የተደረጉትም እነዚሁ የመንግስት ኃይሎች ናቸው። በሀገሪቱ 1200 ህጻናት በላይ ለተዋጊነት እንደተመለመሉም ሪፖርቱ ያተታል። ከቀዳሚው ዓመት ጋር ሲወዳደር ሰብአዊ እርዳታን ሆን ብሎ በማስተዋወል ረገድም በደቡብ ሱዳን በርካታ እንቅፋቶች ማጋጠማቸውን ጨምሮ ገልጿል። በህጻናት ላይ የሚደርሰው መብት ጥሰት እጅግ አሳሳቢ ደረጃ ላይ ቢደርስም አንዳንድ አዎንታዊ ተስፋዎች መታየታቸውን ግን የተመድ ሪፖርት አልሸሸግም። ከናይሮቢ ለተጠናቀረው ሪፖርት ቻላቸው ታደሰ። አድማጮች፣ በዚሁ ዘገባ እንግዲህ የምሽቱ የዜና መጽሔት ዝግጅታችን ያበቃል። ቀጣዩ ሳምንታዊ ማህደረ ዜና ነው። የዛሬው ትኩረቱም በደቡብ ክልል የሲዳማና የወላይታ ግጭት ነው። አዘጋጁ ነጋሽ መሐመድ ያቀርብልናል። ማህደረ ዜና ለከተማ እድሜ በርግጥ ወጣት ናት፣ ግን ከድሚዋ በላይ ፈጥናለች። አዋሳ ወይም ሐዋሳ አልፎ አልፎ የድፍን ኢትዮጵያ እለት በእለት ግን ከሰሜን ምስራቅ ቡኢ እስከ ደቡብ ምዕራብ አሞራቴ የሚካለለው ሰፊ ግዛት ፖለቲካ ሲቀመር፣ ሲሸረብ፣ ሲተረተርባት የድሚዋን አጋማሽ አስቆጠረች። 27 ዓመት የአዲስ አበባ ፖለቲከኞች ሹማምንት፣ ቱጃር፣ ቆነጃጅት ቀለል፣ ዘናም፣ ፈታ ማለት ሲያምራቸው ይሮጡባታል። ከመልካሙ ተበጀም እስከነ ማሚሌ ሲያወድሱ፣ ሲያሞግሱ፣ ሲያንቆለጳጵሷት ለሰማ ውበት፣ ጽዳት፣ ደግነቷን፣ አስተናጋጅ ቻይነቷን ለማየት አለመጓጓት በርግጥ አይችልም። ሰሞኑን ግን ማራኪ ስም ውበቷም ባስከሬን ደም ሜዳ ላይ በፈሰሰ ነዋሪ ጎድፎባታል። ቻይ አስተናጋጅነቷ ጠፍቶ ወይም ተቀብሮ የዘር ጥላቻ ዛር ያስጓራታል። አዋሳ እንደ ድሮው ለምን? ላፍታም አብረን እንጠይቅ። 100 ሚሊዮን ህዝብ፣ 80 ጎሳ፣ ውስን ሀብትና ዘመናዊ እውቀት የተሰባጠረባት ኢትዮጵያ ጎሳን ሰበብ ላደረገ ጠብ፣ ግጭት፣ ግድያ በርግጥ እንግዳ አይደለችም። የመሾም መሸለም፣ የመክበር መከበር መሰረት ዘርና ጎሳ የመሆኑ ፖለቲካ ሲቀነቀንባት ደግሞ
ብዙ የፖለቲካ ተንታኞች እንደሚስማሙበት ወትሮም እንግዳል ሆነው ጠብ ግጭት መናሩም እርግጥ ነው። ባለፉት 20 ዓመታት በደኖ አርባ ጉጉ ቤንሻንጉል ጉራ ፈርዳም ሌላም ስፍራ በዘርና ጎሳ ሰበብ የፈሰሰው ደም ሌላ ጊዜ ሌላ ስፍራ እንዳይደገም ጥሩ አስተማሪ በሆነ ነበር። ካለፈው ጥፋት ከመማር ይልቅ ጥፋቱን መልሶ መድገሙ አጓጉል ፈሊጥ ሆኖ ሶማሌ ከኦሮሞ ኦሮሞ ካማራ በርታ ካማራ ጉጂ ከጌዲኦ ሲጋደሉ ሐዋሳና ብጤዎቿ የመግባባት መቻቻል አብነት ከሁሉም በላይ የዘመናዊ ስልጣኔ ምሳሌ መስለው ነበር። አንድ የከተማዋ ነዋሪ በቀደም እንዳሉት ግን በአጭር ጊዜ ውስጥ ከኢትዮጵያ ትላልቅ ከተሞች የሶስተኝነቱን ደረጃ የያዘችው ከተማ ወትሮም ቢሆን አስመሰለች እንጂ የዘር ጥላቻ፣ ግጭት፣ ጥፋት ተለይቷት አያውቅም። የፖለቲካ ተንታኝ አቶ መድህን ማርጮም በዓል በተከበረ ቁጥር ዘርን ከዘር ለይቶ ማንጓጠጥ ዘንድሮ ብቻ የተከሰተ አይደለም ይላሉ። በየአመቱ ይሄ በዓል በሚከበርበት ሰዓት ላይ ይሄ የወላይታን ብሔረሰብ የማንጓጠጥ የመሳደብ የማዋረድ ነገሩ ከ10 15 16 አመት የተመለከትኩት ነገር ነው። የዘንድሮ ግን በርግጥ የከፋ ነው። ያዩ እንደሚሉት በአብዛኛው በወላይታ በጥቂቱም ቢሆን በጉራጌና በሌሎች ጎሳ አባላት ላይ የዘመተው የሲዳማ ተወላጅ ሰዎችን በእሳት አጋይቶ በዱላ ቀጥቅጦ ገሏል። የፊጥኝ ያሰረ መሬት ለመሬት ጎትቷል። የደረሰውን ግፍ አቶ መድህን ሃይማኖትም ባህልም ዘመናዊ ዕውቀትም ያልገራው ይሉታል። እምነትም ባህልም ዘመናዊ ስልጣኔም ሁኔታ የራቀው ሰው ኢትዮጵያዊ አለ ወይ በሚል እንደ ኢትዮጵያዊም አንገት የሚያስደፋ አስነዋሪ የሆነ ነገር ነው የተፈጸመው። እንዲያው ባህሪው ያልገራ ሰው አለ ወይ እዛ ኢትዮጵያ በሚል ደረጃ የሚያሳዝን ነገር ነው። የተገደለው ሰው ቁጥር በትክክል አይታወቅም። ሐዋሳ ከተማ ውስጥ ብቻ ሲያንስ 6 ሲበዛም 28 ሰው ተገድሏል የሚሉ አሉ። የሞቱ ሰዎች ቁጥር ራሱ አንዳንዴ 6 የሚባል አለ፣ 13 የሚባል አለ፣ 28 የሚባል አለ። ስለዚህ ለዚህም ራሱ ለማጣራት ራሱ ለእኛ አልተቻለም። ቤት ንብረት ወድሞበት ወይም ህይወቱን ለማዳን ከየነበረበት ሸሽቶም በየስፍራው የተጠለለው የሐዋሳ ነዋሪ ያዩ እንዳሉት ከ27,000 በልጧል። 27,342 ሰው ነው አሁን በ9 ትምህርት ቤቶች ላይ ረዱ ተፈናቅሎ ተጠልሎ ያለው ሰው። ሐዋሳ ላይ የተቀጣጠለው ግጭት ወላይታ ሶዶም፣ ሻመና፣ ለኮ ከተሞችና ወደ ሌሎች ትናንሽ ከተሞች ተዛምቶም ተጨማሪ ህይወት አጥፍቷል። የሻመናው ነዋሪ ፓስተር ሙላቱ ጋርጆ እንደሚሉት ሻመና ውስጥ ግጭቱ በተነሳበት ዕለት ብቻም 5 ሰው መገደሉን አይተዋል። የጅብሲ ሳይ ሆነም አለባይ ናቸው ፓስተሩ። እንግዲህ የሞቱት በሰዓቱ 3 ሰዎች ናቸው ቀጥሎ ሆስፒታል የገቡት። በዛም እየሞቱ ወደ 5 ሰው ገብቷል። የቆሰለ ማት ነው። ሶዶ ላይ ያሉት አሉ፣ አዋሳ ላይ ሬፈራል የገቡት አሉ። ሬሳቸው ራሱ ያልተገኘ ጅብ የበላቸው ልጆች ሁሉ ነበሩ። በጣም ከማውቃቸው አንዱ እንደው ቹቹ የሚባል ልጅ ነበረ። ሬሳው ላልተገኘ ጅብ ነው የበላው። ጠዋት ነው ጭንቅላትና እጅ ምናምን የተገኘው። ተፈናቃዮቹ እንደሚሉት ሻመና ከተማ ውስጥ የሚደርስባቸውን ጥቃት ሸሽተው ኦሮሚያ መስተዳድር ምዕራብ አርሲ ዞን ሲራሮ የሚባል አካባቢ የሰፈሩ የወላይታ ተወላጆች ከ11,500 አባወራዎች ይበልጣሉ። እስካሁን ድረስ የተደረገላቸው ድጋፍ የለም። ምንም የምንለበት ነገር የለም። እኔ ራሴ 3 ቀን ነው በዝናብ እዛ ውጭ ያደርኩት። ምንም የምንለበት ነገር የለም። የምናድርበትም ውጭ ነው። 3 ቀን ጥሱ ስር ነው ያደር ነው። ከዛም በኋላ ነው ቀስ በቀስ ቦታ ጠጋያ ሰው ያለበት ቦታ ጠጋያ ማድረግ ጀመር ነው። ከዛ በተረፈ ጣቶችና አረጋውያን እዛ ዝም ብሎ በበረሃና ብጫካው ዝም ብሎ ተጠልሎ አንድ ቦታ ነው ያለ እስካሁን። ጠቅላይ ሚኒስትር አብይ አህመድ አካባቢውን በጎበኙበት ወቅት ግጭቱን የቀሰቀሱ ወይም ለማስቆም ያልጠሩ ባለስልጣናት ስልጣናቸውን እንዲለቁ ባሳሰቡት መሰረት የተለያዩ አካባቢዎች ባለስልጣናት ከስልጣን መልቀቃቸውን አስታውቀዋል። ደቡብ ክልልን የሚያስተዳድረው የደቡብ ኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ ደኢህዴን በምህጻሩ ሊቀመንበርን ጨምሮ የፓርቲው ባለስልጣናትም በሌላ ተተክተዋል። ግጭቱም ባለፈው ሳምንት ረገብ ብሏል።
ውጥረቱ ግን የሐዋሳው ነዋሪ እንደሚሉት አሁንም እንደናረ ነው። ነገር ግን አሁንም ስጋቱ አልቀረም። በተለያዩ አካባቢ አደራረት እንዳለ ዝግጅት እንዳለ የአሁን የተሰማናሉ። በትላንትና ሁለት ማለትም በ24/10/2010 ዓ.ም ተፈናቃዮች ተፈናቅሎ ባሉበት አካባቢ ብታርፉ ይሻላል፣ እናንተ ችግር እያመጣችሁ እንዳለ ደርሰንባቸዋል እያሉ በማስፈራራት ላይ ስላላቸው በየአመቱ ለአጫጭር ጊዜም ብልጭ እያለ በተወሰኑ ሰዎች ላይ ጉዳት አድርሶ የሚዳፈነው ግጭት ዘንድሮም የከፋ ጉዳት ያደረሰበት ምክንያት ኢትዮጵያ ውስጥ ባለፉት ጥቂት ወራት የሚደረጉ ለውጦች ያሰጋቸው ወገኖች ስላቀጣጠሉት እንደሆነ ታዛቢዎች ይስማሙበታል። አካባቢውን የሚያውቁት አቶ መድህን ማርጫ ግን አብዛኛው ታዛቢ ከሚለው ለየት ያለ አስተያየት አላቸው። ምናልባት በአገር አቀፍ ደረጃ በሚሰማው አይነት ከትግራይ በቀጥታ መልእክት ተልኮ በቲፒኤልኤፍ መልእክት አስፈጻሚነት ሳይሆን በደሄድን ውስጥ ያሉት አመራሮች በራሳቸው ይሄንን ለውጥ ባይሳካ የሚመርጡ ሰዎች በተለያየ ጊዜ ተጠያቂ ሊያደርጉ የሚችሉ የፖለቲካ እንቅፋቶችን በራሳቸው የፈጠሩ ሰዎችም ስላሉ እነሱም ደግሞ ይሄንን እንደ አንድ አማራጭ በመጠቀም ለሁኔታው ችግር እንደፈጠሩ አርገ ነው የምንመለከተው። ፓስተር ሙላቱ እንደሚያምኑት በተለይ የሲዳማና የወላይታ ተወላጆች ጠብ ቁርቁስ ተለይቷቸው አያውቅም። የዛኑ ያክል ተጋብተው የተዋለዱ አብረው ኖረው የተዛመዱና የሚግባቡ ናቸው። እስከ ቅርብ አመታት ድረስ የተከሰቱ ግጭቶች የከፋ ጉዳት ሳያደርሱ የሚበርዱበትም ዋናው ምክንያት ፓስተሩ እንደሚያምኑት በህዝቡ መካከል ያለው ጠንካራ ትስስር ግጭቱም የከፋ ውጤት እንዳያስከትል ስለሚከለክለው ነበረ። የቀድሞ የሲዳማ ጠቅላይ ግዛት ወይም ክፍለ ሀገር ከሌሎች የአካባቢው አስተዳደሮች ጋር ተደፍልቃ የደቡብ ብሔር ብሔረሰቦች መስተዳድር ከተመሰረተ ወዲህ ግን ፓስተሩ እንደሚሉት ግጭቱን የሚያባብስ እንጂ የሚያበርድ ስርዓት ኃይልም አልታየም። በተለይ የሲዳማ ፖለቲከኞች የሲዳማ ህዝብ ከሌሎቹ ተነጥሎ አሁን በዞን ደረጃ ያለው መስተዳድሩ ሐዋሳን ርዕሰ ከተማ ያደረገ ክልል መመስረት አለበት የሚል መርህ ማራመድና ህዝቡን መቀስቀስ ከጀመሩ ወዲህ ግጭቱም ተባብሷል። በዛ በሲዳማ ዞን ውስጥ ስንኖር ቢያንስ የአምሳ ዓመት ታሪክ ያለን ሰዎች ነን፣ ብሔረሰቦች ነን። አብረን እያለን ተማምረን አማች ሆነን ጃላ ሆነን ፍቅር ፈጥረን በሰላም እየኖርን እያለን በድንገተኛ እንደዚህ እየወጡ ሁልጊዜ ቤተሰቦቻችንና ህዝባችንን ሲጎዱና ሲገሉ ቆይቷሉ። አቶ መድህን እንደሚሉት ደግሞ የሲዳማዎች የክልል ጥያቄ ለግጭቱ መክፋት አንዱ ምክንያት ነው። የኢትዮጵያ ገዢ ፓርቲ ኢህአዴግ የሚከተለው በጎሳ ላይ የተመሰረተ የፖለቲካ ስርዓት የአንዱ ጎሳ ተወላጅ ከሌላው ጋር የተሳሰረበትን አብሮ የመኖር ይትባህልን መስበሩ ደግሞ ሌላው ምናልባት ዋናው። ስዳማና ወላይታ ከንጉሱ ጊዜ ጀምሮ በኋላ በደርግ ጊዜም አብሮ የኖሩ ናቸው። እንዲያውም ከሌላው የደቡብ ክልል በበለጠ መፈቃቀር የሚገባቸው ናቸው፣ በዚህ አይነት የተሳሰሩ ናቸው። ግን አሁን ላይ ያለው የዘር ፖለቲካ ሁኔታ እንዳይኖር አድርጎታል። አቶ መድህን ሌላም ምክንያት አላቸው። ደቡብ ኢትዮጵያ ብሔር ብሔረሰቦች ተፋቅረው የሚኖሩበት ወይም ትንሽቱ ኢትዮጵያ ብሎ አባባል ለአቶ መድህን ውሸት ነው። አካባቢውን ለ27 ዓመታት የገዛው የደኢህዴን መሪዎች የጎሳ ስብጥር፣ የክልሉ ርዕሰ መስተዳድሮች ፍርርቅ፣ የየመስሪያ ቤቱ ሹማምንት ማንነት የጎሳ ፖለቲካውን አጡዞ ደቡብ ኢትዮጵያ የተጨናገፈ አስተዳደር ወይም ፌልድ ስቴት አብነት እንድትሆን አድርጓታል። ሰው ደቡብን ደቡብ ኢትዮጵያ ተፋቅሮ ነው ብሔረሰብ የምኖረው ብሎ ያስበዋል እንጂ አይደለም። ከመነሻው ጀምሮ የጨነገፈ ነገር ነው ያለው። ክልላዊ አስተዳደር በገቨርናንስ አስፔክቱ ስንመለከት እንዴት ይገለጻል? ያ ነው ለምሳሌ አሳታፊ አይደለም። ክልሉ ውስጥ 56 ብሔረሰብ አለ። አስተዳደራዊ መዋቅሩ ውስጥ ያለው የፖለቲካ ሂደቱ ገቨርናንሱ በቅርጽም በይዘትም በትክክል እያሳተፈ አይደለም። የፖለቲካ ድርጅቱን እንውሰደው፣ ደሄድን የሚባለውን ቲፒኤልኤፍ ጠፍጥፎ ከሰራ ጀምሮ ባለው ሂደት ውስጥ ያለፉትን ሰዎችን ማየት እንችላለን። መጀመሪያ ላይ ዶክተር ካሱ ላላ ከጉራጌ ነው። ቀጥሎ አቶ ኃይለማርያምን አመጡት ከወላይታ ነው። ከሱ ቀጥሎ አቶ ሽፈራው መጣ ከስዳማ ነው። አሁን የመጣች ሰው ከጉራጌ ነው። ከጉራጌ ወላይታ፣ ስዳማ ተመልሶ ወደ ጉራጌ ሄደ። ያለው ብሔረሰብ ግን 56 ነው። አስብ። ወደ ፖለቲካ አስተዳደሩ ስናመጣ እንዲያውም ወደ ኤግዚኪቲቭ ስመጣ ይብሳል።
መጀመሪያ ላይ የክልሉ አስተዳዳሪ ሆኖ የተሾሙ ሰው አቶ አባቴ ከስዳማ፣ እሳቸው ከቦታው ሲነሱ የመጡት አቶ ኃይለ ማርያም ከወላይታ፣ አቶ ኃይለ ማርያም አንድ 5 አመት ከቆዩ በኋላ እሳቸው ተነሱ፣ እሳቸው ቦታ የመጡት አቶ ሽፈራው ከስዳማ፣ አቶ ሽፈራው ተነስተው የቦታቸው የመጡት አቶ ደሴ የሚባሉ ሰው አሁን ያሉት ስዳማ ለሶስተኛ ጊዜ ስዳማ በክልሉ ርዕሰ መስተዳደርነት 1-5 አመት የወላይታ ሪፕሬዘንቲቲቭ የሆነ ሰው ከመምጣቱ ውጪ በስዳማ እጅ ነው ያለው 20 ምናምን አመት። የመጡት ግለሰቦቹ እነዚህ በእርግጥ የመጡበትን ማህበረሰብ ይወክላሉ አይወክሉም የሚለውን ትተነው ኢቭን ሲምቦላይዝ የሚያደርገውን ሂደት ስንመለከተው አሳታፊ አይደለም። የሐዋሳ አወቃቀርና የየመስሪያ ቤቶቹ ሰራተኞች ማንነት አቶ መድህን የጨነገፈ ያሉትን አስተዳደር ለማስረገጥ ተጨማሪ ምክንያት ያደርጉታል። ውጤቱ ደግሞ ማቆሚያ ያጣ የሚመስል ደም አፋሳሽ ግጭት። ሐዋሳ በክልሉ ውስጥ የሁሉ ክልል ማዕከል ተብላ የተቀመጠችው ከተማ የሚያስተዳድረው ስዳማ ዞን ነው። በስዳማ ዞን ውስጥ እንዳለች እንደ አንዷ ወረዳ ነው በባህሪዋ ያለችው። ከከተማው አስተዳደር ጀምሮ በክፍለ ከተማው እስከ ቀበሌ ባለው ተዋረድ ላይ ያለው ዶሚኔት አድርጎ ይዞ የነበረው አንድ ብሔረሰብ ነው፣ ስዳማ ነው። ከነዚህ ነገሮች ሲታይ የክልል አስተዳደር በራሱ ጨንግፏልና ያ በራሱ እንደ አንድ ምክንያት ነው አሁን ላይ ላለው ቀውሱ የራሱ የሆነ አስተዋጽኦ አለው። ሰሞኑን በተከሰተው ግጭት ኃላፊነታቸውን በአግባቡ አልተወጡም የተባሉ የወላይታ ሶዶ ዞን ባለስልጣናት ስልጣን ለመልቀቅ ወስነዋል። በግጭቱ የተጠረጠሩ ሰዎች መያዛቸውንም የደቡብ ኢትዮጵያ መስተዳደር ባለስልጣናት ተናግረዋል። የሐዋሳ ነዋሪዎች እንደሚሉት ግን ግጭቱን ያሴሩና ያቀነባበሩት ባለስልጣናት ዛሬም በነበሩበት ስልጣን ላይ እንዳሉ ናቸው። ሰዎች ሲገደሉ፣ ሲደበደቡ፣ ሲፈናቀሉ፣ ቤታቸው ሲጋይና ሲዘረፍ እጁን አጣምሮ ይመለከት የነበረው የጸጥታ አስከባሪም እስካሁን የነካው የለም። ከእንግዲህስ ነጋሽ መሐመድ ነኝ። ቸር ያሰማን። ይህ ዶቼ ቬለ ነው። ቀጣዩ የስፖርት ዝግጅታችን ነው። በዛሬው የስፖርት ቅንብር በሩሲያ ወደ ሁለተኛ ዙር ስለተሸጋገረው የዓለም እግር ኳስ ዋንጫ ግጥሚያ፣ በፓሪስ ስለተካሄደው የዳይመንድ ሊግ አትሌቲክስ ውድድር እንዲሁም በኦስትሪያ ትናንት ስለተካሄደው የፎርሙላ ዋን የመኪና ሽቅድምድም የሚመለከት ጥንቅር ይቀርባል። ለዝግጅቱ ሃይማኖት ጥሩ ነ። ስፖርት። ወደ ሁለተኛው ዙር የተሸጋገረው የሩሲያው የዓለም ዋንጫ ገና ከጅማሮ አንስቶ በእግር ኳሱ ገናና የሆኑትንና አንቱ የተባሉ ቡድኖችን እያሰናበተ ግስጋሴውን ቀጥሏል። የ2014 የዓለም ዋንጫ ባለቤት ጀርመን በወረደው የቡድኗ አቋም ምክንያት ሽንፈትን ተከናንባ በጊዜ ሻንጧን ስትሸክፍ የዓለም ኮከቦች በመባል 5-5 ጊዜ በየግላቸው የወርቅ ኳሱን ያግበሰበሱት ፖርቱጋላዊው ክርስቲያኖ ሮናልዶ እና አርጀንቲናዊው ሊዮናል ሜሲ አገራቸውን ከሩሲያው የዓለም ዋንጫ ለማቆየት ሳይቻላቸው ቀርቷል። አዘጋጇ ሩሲያም የዓለም ዋንጫ መስተንግዷን ድግስ ወገቧን ሸብ አድርጋ እያስተናገደች ሲሆን ውጤቱም እንደ መስተንግዷ ሰምሮላታል። ወደ ገጣዩ ዙርም በማለፍ አዲስ ታሪክም አስመዝግባለች። አፍሪካ በዘንድሮ የዓለም ዋንጫ ካሳተፈቻቸው 5 ቡድኖች አንዱም ወደ ገጣዩ ዙር ሳያልፍ ቀርቷል። ይህም ከ36 ዓመት በኋላ ለመጀመሪያ ጊዜ ሆኖም ተመዝግቧል። በሩሲያው የዓለም ዋንጫ የአፍሪካ ቡድኖች አቋም ምን ይመስል እንደነበረም የባለሙያ አስተያየት ማካተናል። ሌሎች ስፖርታዊ ጉዳዮችም ይዳሰሳሉ። ከሰኞ ምሽት የስፖርት ፕሮግራማችን ጋር ሃይማኖት ጥሩነህ ነኝ። አብራችሁ ትቆዩ ዘንድ ግብዣችን ነው። የ2018 የዓለም ዋንጫ አዘጋጅ ሩሲያ ሶቪየት ህብረት ከፈራረሰች በኋላ ለመጀመሪያ ጊዜ ወደ 8 ቡድኖች በሃያል ተጫዋቾች የተገነባውን የስፔን ቡድን በመለያ ምት 4-3 በሆነ ውጤት በማሸነፍ ድፍን ሩሲያ ትላንት ምሽት በደስታ ሲናወጥ አምሽቷል። ሩሲያዊው ግብ ጠባቂ
ኢጎር አኬንፋየቭ በእጅና በእግሩም ጭምር ኳስ በመመለስ የስፔኖችን የመለያ ምት በመመከት አኩሪ ተጋድሎ በማድረግ ለአገሩ አዲስ ታሪክ አስመዝግቧል። የ2010 የዓለም ዋንጫ ባለቤት ስፔን እንደ ጎረቤቷ ፖርቹጋል ሁሉ የዓለም ዋንጫውን መሰናበት ግድ ሆኖባታል። ከቡድን አጨዋወት ይልቅ የግል ችሎታ ጎልቶ የወጣበት የፈረንሳይ ቡድን በምድብ ጨዋታ እምብዛም የሚስብ ጨዋታ ባያሳዩም በውጤት ታግዘው ወደ ሁለተኛው ዙር ይለፉ እንጂ አርጀንቲናን 4-3 የረቱበት ጨዋታ የዲዲየር ዴሻምፕ ቡድን በቡድን ቅንጅትም ሆነ በግል ችሎታ ያሳዩበት ድንቅ ጨዋታም ተብሎለታል። የዓለማችን የእግር ኳስ አባት ብራዚላዊው ፔሌን ጨምሮ አድናቆትን የገለጹለት የ19 ዓመቱ ፈረንሳዊው ወጣት ኪሊያን እምባፔ 2 ጎሎችን በማስቆጠር ብቃቱን አስመስክሯል። በለቱም ሜሲንን በልጦ ታይቷል። ኤድሰን ካባኒ ምርጥ ሆኖ ባመሸበት የቅዳሜው ሌላ ጨዋታ ደግሞ ፓራጓይ ፖርቹጋልን 2-1 በመርታት ክርስቲያኖ ሮናልዶ በሐዘን ተውጦ ከሜዳ ሲወጣ ካባኒ በማጽናናቱ አግዞታል። በመለያ ምት ፍጻሜያቸውን ካገኙት ጨዋታዎች መካከል ሁለተኛ ሆኖ የተመዘገበው ትላንት ምሽት ዴንማርክ ከክሮሺያ የተጋጠሙበት ጨዋታ ሲሆን በመጀመሪያዎቹ 5 ደቂቃዎች ሁለቱም ቡድኖች ግብ ማስቆጠር ቢችሉም 120 ደቂቃው ግን በግብ ድርቅ በመመታት ለመለያ ምት ተዳርገዋል። በዚህም ክሮሺያ 3-2 በሆነ የመለያ ምት በማሸነፍ ወደ ቀጣዩ ዙር አላፊ በመሆን 3ኛዋ ሀገር መሆኗንም አረጋግጣለች። በዘንድሮ የዓለም ዋንጫ አፍሪካ በመወከል ከቀረቡት 5 ቡድኖች መካከል አንዱ የነበረው የሴኔጋል ብሔራዊ ቡድን ወደ ሁለተኛው ዙር እንደሚያልፍ በብዙዎቹ አፍሪካውያን ደጋፊዎች ዘንድ ተስፋ ተጥሎበት የነበረ ሲሆን 2 እድልን ይዞ ባለፈው ሐሙስ ከኮሎምቢያ ጋር ባደረገው ጨዋታ በመሸነፉና እንዲሁም በቢጫ ካርድ ብዛት ሳቢያ ወደ ቀጣዩ ዙር ከማለፍ ሳይቻለው ቀርቷል። በዚሁም ሴኔጋልን ጨምሮ በርካታ አፍሪካውያን በቡድኑ ውጤት ክፉኛ ማዘናቸውም ታውቋል። ከሴኔጋል ውጪ በርካታ የሴኔጋል ተወላጆች በሚኖሩበት በፈረንሳይ ፓሪስ የሚገኙ ሴኔጋላውያን ደጋፊዎችም ስለ ቡድናቸው አቋም የተሰማቸውን ስሜት ተዘዋውሬ ጠይቄ ነበር። ቤሉ ኬታና ኤዲ የተባሉ ሴኔጋላውያን እንዲህ ሲሉ አስተያየታቸውን ሰጥተዋል። እንደማስበው የኛ ተጫዋቾች በእውነቱ በደንብ ተጫውተዋል። በውድድሩ ላይ ግን አልተሳካልንም። ጨዋታውን የተመለከትነው በፓሪስ ዙሪያ በሚገኝ ነዋዚ ሌግሮን በተሰኘ የደጋፊዎች መመልከቻ ወይም ፋንዞን ነበር። አንድ ላይ አፍሪካውያን በጋራ ሆነን ስንመለከት የነበረው ሁላችንም አዝነናል፣ ተከፍተናል። ግን ከጨዋታው በኋላ አንድ ላይ ነው የቆየነው አዎንታዊ በሆነ ስሜት። ይህ የዓለም ፍጻሜ አይደለም። በጣም ያሳዝናል። ሁሉም ብቃት ነበረን ለማለፍ። ጥሩ የቡድን ስብስብም ነበረን፣ ግን እንዳጋጣሚ ሆኖ እድለኞች አልነበርንም። ከሴኔጋል በተጨማሪም የናይጄሪያ፣ የግብጽ፣ የቱኒዚያና የሞሮኮ ብሔራዊ ቡድኖች በዚሁ የዓለም ዋንጫ ውጤታማ መሆን ተስኗቸው ታይተዋል። የቡድኖቹ አቋምና የተፎካካሪያቸው ብቃት እንዴት ይፈተሻል ስል ሙያዊ አስተያየቱን እንዲሰጠኝ ጥያቄ አቀረብኩለት። በፈረንሳዩ ካናል ፕሉስ ቴሌቪዥን ጣቢያና እንዲሁም ቲቪ 5 ሞንድ በተሰኘው የቴሌቪዥን ጣቢያን ጨምሮ በተለያዩ የስፖርት መገናኛ ብዙሃን ላይ ስፖርታዊ ትንታኔዎችን በማቅረብ የሚታወቀው ካሜሮናዊው የስፖርት ጋዜጠኛ ሻርል ሙኮሪ እንዲህ ይላል። በጣም አዘኛለሁኝ፣ ግን አልተገረምኩም። ያን ያህልም ብዙ አልጠበቅኩም። አንዳቸውም የአፍሪካውያን ቡድን አስገራሚም አልነበሩም። ናይጄሪያ በክሮሻ ተሸንፋለች። ምክንያቱም ክሮሻ የተሻለ ጎኖች የነበሩት ቡድን ነበር። በኋላ ላይ ናይጄሪያኖች ራሳቸውን በውድድሩ አሻችለዋል። አይስላንድንም አሸንፈዋል። የእነሱንም ጥንካሬ ጎን አይተናል። ሆኖም ከአርጀንቲና ጋር በነበረው ጨዋታ
የታክቲክ ችግሮች ነበሩባቸው። ሲያጠቃ ጥሩ የሆነው ቡድን ግን የኋላ መከላከያው ጥንካሬ አልነበረውም። ሴኔጋል ምርጡ ቡድን ነበር። ጥሩ ጨዋታ አሳይተውናል። ሶስት ጊዜ ብቃታቸውን ቢያሳዩንም ግን አጨራረሳቸው ያስቆጫል። በአጠቃላይ አምስቱም የአፍሪካ ቡድኖች ካደረጓቸው 15 ጨዋታዎች ውስጥ ሶስቱን ብቻ ነው ያሸነፉት። በአስሩ ተሸንፈው በሁለቱ አቻ ወጥተዋል። ወደ አትሌቲክስ ዜናችን ስናልፍ ደግሞ ቅዳሜ ምሽት ሞቅ ደመቅ ተብሎ የተከናወነው የፓሪስ ዳይመንድ ሊግ ውድድር በአንዳንድ ርቀቶች የዓለማችን ቀዳሚ ፈጣን ሰዓቶች የተመዘገቡበትና የግል ምርጥ ሰዓቶችም የተሻሻሉበት ሆኖ ታይቷል። በተለይም የኦሎምፒክና የዓለም ሻምፒዮኗ ደቡብ አፍሪካዊቷ የ800 ሜትር ርቀት ተወዳዳሪ ካስተር ሰማኒያ የርቀቱን አይበገሬነቷንና የበላይነቷን አሳይታበታለች። አንድ ደቂቃ ከ54.25 ሰከንድ በሆነ ሰዓት አንደኛ ሆና በማሸነፍ አራተኛውን የዓለማችን የምንጊዜም ፈጣን ሰዓት ስታስመዘግብ የራሷንና የብሔራዊ ሰዓቷን ሪከርድም አሻሽላበታለች። የብሩንዲና የአሜሪካ አትሌቶችም በርቀቱ ሁለተኛና ሶስተኛ ሆነው ሲጨርሱ ከቅርብ ዓመታት ወዲህ በርቀቱ ብርቱ ተፎካካሪ እየሆነች የመጣችውና አበረታች ውጤት እያስመዘገበች የምትገኘው ኢትዮጵያዊቷ ወጣት አትሌት ሀብታም አለሙ አራተኛ በመሆን ውድድሯን ስታጠናቅቅ የወቅቱ የግሏን ሰዓትም አሻሽላበታለች። አትሌት ሀብታም ካስተር ሰማኒያ በርቀቱ በነገሰችበት ወቅት መምጣቷ ብዙ ዋጋ እያስከፈላት መሆኑን ከውድድሩ በኋላ ገልጻልኛለች። አዎ፣ ያው እንደምታውቂ 800 ያው ሁሌም ከባድ እንደሆነ ነው። ምክንያቱም ሁሌም ከባድ ነው ለኔ ፈተና። ግን እንደገና በየቀኑ የተሻለ ሰዓት እንዳሻሽል ረድቶኛል፣ እነሱ በመኖራቸውም ማለት ነው። ያው በአንድ በኩል ቢጎዳኝም በአንድ በኩል ደግሞ ፐርሰናል ቤስቴን እንድሮጥ ረድተውኛል። ለቅም ብቻ እኔ ለመቀየር እያሰብኩም ነው። በመጨረሻም ትላንት በኦስትሪያ ስፒልበርግ በተካሄደው የፎርሙላ 1 የመኪና አሽቅድድም ውድድር የደች ተወላጁ ማክስ ፍሪስተፐን በቀዳሚነት በመግባት አሸናፊ ሲሆን ቡድኑ ሬድቡልም በኦስትሪያ ምድር ድልን ሲጎናጸፍ ለመጀመሪያ ጊዜ ሆኖ ተመዝግቦለታል። ቨርስተፐን የትላንት ድሉን ተከትሎም እስከ ዛሬ ድረስ ካደረጋቸው ውድድሮች አራተኛ ድሉ ሆኖም ተመዝግቦለታል። በዘንድሮ የውድድር ዘመን ጀርመናዊው ሰባስቲያን ቬትል በ146 ነጥብ በቀዳሚነት እየመራ ሲገኝ ብሪታንያዊው ሉዊስ ሃሚልተንም በአንድ ነጥብ ዝቅ ብሎ በ145 ነጥብ በሁለተኝነት ይከተላል። ቀጣዩ የግራንድ ፕሪ የፎርሙላ 1 አዘጋጅ የሉዊስ ሃሚልተን ሀገር የብሪታንያ ሲልቨር ስቶን መሆኗም ታውቋል። የተከበራችሁ አድማጮቻችን ለዛሬ ያልናቸው ስፖርታዊ ወሬዎች እነዚሁ ነበሩ። ስለነበራችሁ ቆይታ በማመስገን በዚሁ ሰናበታለሁኝ። መልካም ጊዜ። ይህ ዶች ቨለ ነው። አሁን እነሆ አርዕስተ ዜናው። ከአርባ የሚበልጡ አፍሪካውያን ርዕሳነ ብሔርና መራህያነ መንግስት ትናንት በሞሪቴኒያ መዲና በንዋክሾት የጀመሩት 31ኛው የአፍሪካ ህብረት ጉባኤ ዛሬ ይጠናቀቃል ተብሎ ይጠበቃል። ጉባኤው ትኩረት ሰጥቶ ከተነጋገረባቸው ጉዳዮች ውስጥ በተለይ የአህጉሪቱ የጸጥታና ደህንነት ጉዳይ ይገኝበታል። 9ኛው የመላ አፍሪካ ዩኒቨርሲቲዎች ጨዋታ ትናንት እሁድ በትግራይ ክልል